ላላገቡ ወንድና ሴት ቅዱሳን ብቻ ታሳስ 24 ቅዳሜ ቀን ከማለዳው 2 ሰዓት ጀምሮ ልዩ ሲንግልስ ዴይ ፕሮግራም። እግዚአብሔር አምላክ በቃሉ ሲነግረን ዘፍጥረት ምዕራፍ 12 ቁጥር 18 ላይ እንዲህ ይላል፣ እግዚአብሔር አምላክ አለ፣ ሰውን ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ ይላል። እግዚአብሔር አምላክ በሙላት ወደ ከበረ ትዳር እንዳንገባ በወጡት ጠላቶች ላይ የሚፈርድበት፣ ብዙዎች የሚፈቱበት፣ ብዙዎች ከአጋንንት እስራት ነጻ የሚወጡበት፣ እግዚአብሔር አምላክ አጽናኝ ቃሉ በባሪያው ልኮ እናንተን የሚያጽናናበት ድንቅ ጊዜ ነው። ልዩ ሲንግልስ ዴይ ፕሮግራም በዚህ ዕለት ማንኛውም ያላገባችሁ ወንድና ሴት ቅዱሳን ተጋብዛችኋል። ኤቭሪ ሲንግልስ ብዙ የእግዚአብሔር ሰዎችን አማኞችን አገልጋዮችን ገለባ የሚያደርግ በቤተ ክርስቲያን ላይ የተለቀቀ አለቃ መንፈስ አለ። ስሙ በሴት ነው የሚጠራው፣ ነገር ግን ስሟ እንደዚህ ይላል መጽሐፍ ሲነግረን የኤልዛቤል መንፈስ። ሰው ተኝቶ ዝሙት ሰርቶ ሲነሳ ከተኛው ሰው ጋር አንድ ሆኖ ነው የሚነሳው። ምናልባት 10 እጮኛ ይዘ ከአስሩም ጋር ተኝተ ከሆነ እግዚአብሔር ከሰማይ ሲያይ ከአስሩም ጋር አንድ ሆነ ነው የሚያየው። እያንዳንዳችሁ ከዚህ በፊት ሳታቁ መኝታ ላይ አንድ የሆናችሁ በናዝሬቱ ጌታ በኢየሱስ ስም አፋታለሁ፣ ለያለሁ በጌታ በኢየሱስ ስም። ኤቭሪ ሲንግልስ ህይወቷ ምን አረከው? አታገባ አትወልድም። እንድታገባ አትፈልግም። እንድታገባም አትፈልግም። እንድትወልድ አልፈልግም። እንድትወልድ አትፈልግም። ይበቀሉኛል። እቺን የመሰለች ልጅ ያሰርከው ለዚህ ነው። እንዳታገባ ትዳር እንዳትይዝ እየበጠበጥካ ኤቭሪ ሲንግልስ ሊያገቡሽ የሚመጡ ሰዎች ሁሉ ከአንቺ ጋር እጮኝነት ጋብቻ ከጀመሩ በኋላ ይፈርሳል። እውነት ነው። ለሰው ግራ ገብቷል። ሰው አይወጣላትም። እግዚአብሔር አምላክ ዛሬ በዚህ ቀን ጭንገፋ ሰበርኳል። ህዝቡ መሃል ታያጋቡ ራባል። እቴ አላገባሽም? አላገባ። ማግባት ትፈልጊያለሽ? የሚገርመው ነገር 2013 ላይ ትልቅ ሰርጋ ያለው። አሜን። ኢየሱስ ክርስቶስ እናንተ ቤት ውስጥ ጋብቻ ብርቅ ነው? የለም። ልጆቹ እኮ ወንዶቹ ራሱ ፈርጠም ያሉ የሚያማምሩ ናቸው። ግን ሜሬጅ የለም። ዛሬ አይ ፕሮፌሳይ አንድ ሁለት ሶስተኛው ልጅሽ 2013 ላይ ከባድ በጌታ ወይ ምን ልሁን ለእግዚአብሔር ማካዱባ ምን ልሁን ለጌታ ነው ማጁባ። ኤቭሪ ሲንግልስ ሲንግልስ ዴይ ላይ ነበር የመጣሁት። የመጣሁትም ለስድስት አመት ጓደኛዬ አሜሪካን ሀገር ነው የሚኖረው። ግን ሁል ጊዜ ነው የምንጣላው የምንጨቃጨቀው። እመጣለሁ ይለኛል፣ እመጣለሁ ይለኛል፣ ግን አይመጣም። በጣም ደክመኝ ነበር ማለት ነው። አንድ ሰው እየተጻጻፈ ያለው የምትጻጻፊው ሰው ከአገር ውጪ ነው ያለው፣ ግን ሁል ጊዜ እመጣለሁ ይላል። በዚህ አመት ይላል ያሳልፋል፣ በዚያ አመት ይላል ያሳልፋል። መስከረም ወር ላይ ስትፈራረሙ ያለው ምክንያቱም የፊታችን ክረምት ላይ ጓዙን ጠቅልሎ ይመጣል። ልክ እንዳለውም ባልጠበኩበት በዚህ በኮቪድ ሰዓት እኔ ይመጣል ብዬ አላሰብኩ። እንዳለውም የእግዚአብሔር መንፈስ ልክ እንደተናገረው ይኸው ልንፈራረም ኦልሬዲ ጨርሰን። በኃይል ያላገባችሁ እህቶች ባሎቻችሁን ካለበት ቦታ መጥራት ትችላላችሁ። ይኸውላችሁ እያንዳንዳችሁ እህቶች የእናንተ የሆነ ባል አካል አለ። ይሄ እየመጣ ዝም ብሎ የሚጨቀጭቃችሁ እሱ አይደለም፣ አለ። በኢየሱስ ስም ይሄ አመት ሳይወጣ ጠራሁት። አሁን ያንተ ወንድሜ አለች። ባየ ቁጥር እችትሆን እንዴ እያልክ እንዴት ነው እያልክ አትጨቅጭቅ። ዝም ብለ ሰው ሴት ሁሉ ያንተ ሊሆን አይችልም። ያንተ ግን አለች። እጆችን አንሳ። በኢየሱስ ስም ጠራኋት። አሁን ታህሳስ 24 ቀን ኤቭሪ ሲንግልስ ያላገቡ ወንድና ሴቶች ያላገባችሁ ወይም ደግሞ ትዳራችሁ የጨነገፈባችሁ ብቻ ግን በአሁን ሰዓት በትዳር ኪዳን ውስጥ የሌላችሁ ማናችሁም ፊታችን ታህሳስ 24 ቅዳሜ ከማለዳው 2 ሰዓት ጀምሮ እዚህ ትመጣላችሁ። ፕሮግራሙ ሲንግልስ ዴይ ይባላል። በጣም ብዙ ሰዎች ቀንበራቸው ተሰብሮላቸው እግዚአብሔር አምላክ ነፃ አውጥቷቸው ያገቡ ሰዎች አሉ። የታሰረ አንዳንድ ጊዜ በመስተፋቀር በድግምት ታስረው
ማግባት ያልቻሉ በር የተዘጋባቸው ሰዎች የሚፈቱበት ቀን ነው። ያ ቀን ልዩ ቀን ነው። በተለይ ላላገባችሁ ወንድና ሴት ወጣት እግዚአብሔር ቤተሰቦች በዚህ ቀን ሁላችሁም ተጋብዛችኋል። ስሜ ሰላማዊት አበበ ይባላል። የመጣሁት ከዚሁ ከደብረ ዘይት ነው። በዘመኔ ላይ ብዙ የትዳር ጭንገፋዎች ገጥሞኛል፣ 4 ጊዜ ገጥሞኛል። ያንን ደግሞ በእግዚአብሔር ሰው ላይ አድሮ እግዚአብሔር ለእኔ ታምራትን እንደሚያደርግ ጠብቄ የመጣሁት። እንዲሁም እኔ እንደመጣሁት ሁላ ሌሎች ያላገቡ ወንድና ሴት ቅዱሳን በዚህ ቀን ላይ በሚደረገው ታምራት ላይ እንድትገኙ እንድትመጡ እጋብዛችኋለሁ። ሚላት እባላለሁ። የመጣሁት ከአዲስ አበባ ነው። ዛሬ በተነገረው ማስታወቂያ መሰረት ነው የመጣሁት። እግዚአብሔር መልካም ነገር ያደርጋል ብዬ በማመን ነው የመጣሁት። ሲንግል ነኝ። መልካም ነገር እጠብቃለሁ። በእግዚአብሔር ሰው ያው ጥሩ ነገር ጠብቄ ነው የመጣሁት። ጌታ ይረዳኛል ብዬ አስባለሁ። እኔ አሸናፊ ይባላለሁ። ከዚሁ ከደብረ ዘይት ነው የመጣሁት። ዛሬ የመጣሁት ያው ፕሮፌት ደረሰ ባወጀው ላይ እኔም ያን በረከት ለመቀበል ነው የመጣሁት። አላገባው ዛሬ ያው ድንቅ ነገር ጠብቃለሁ። ያው ያላገባችሁት እንደዚህ አይነት ፕሮግራም ሲዘጋጅ በዚህኛው መጣችሁ በረከቱን እንድትካፈሉ እላችኋለሁ። ስሜ ታሪክ አለምረው ይባላለሁ። የመጣሁት ከአዲስ አበባ ነው። ዛሬ የመጣሁት አኖይንቲንግ ቲቪ ቻናል ሲንግል ዴይ ሲባል ሰምቼ ያው እኔም በትዳር ዙሪያ እንዲጸለይልኝ ስለምፈልግ እግዚአብሔር በዚህ ዙሪያ እንዲያይኝ ነው የመጣሁት። ስሜ ታምራት አብርሃም ይባላል። የመጣሁት ከአስመራ ነው። ቻናል አይቼ ነው የዛሬ ሲንግሎች ቀን መሆኑን አይቼ እግዚአብሔር ደግሞ መልካም ነገር እንደሚያደርግ በትዳር እንደሚባርከኝ መልካም ነገር ይዤ እንደሚሄድ አምናለሁ። ክብር ለእግዚአብሔር ይሁን። ኤቭሪ ሲንግልስ ልዩ ሲንግልስ ዴይ ፕሮግራም። በዚህ ዕለት ማንኛውም ያላገባችሁ ወንድና ሴት ቅዱሳን ተጋብዛችኋል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።